ጤና ይስጥልን፣ እንደምን አላችሁ? ዶክተር ኤልያስ ገብሩ አእምሮ እባላለሁ። ደራሲና በጅማ ዩኒቨርሲቲ የስነ አእምሮ ክፍል ሐኪም ነኝ። ዛሬ ስለ ኮሮና በተለይም ኮሮና የሰውነታችን በሽታ የመከላከል አቅም ወይም ኢሚኒቲ ለማዳበር የሚጠቅሙን ወይም ኮሮናን ለመዋጋት የሚጠቅሙን ነገሮች ላይ አተኩሬ አንዳንድ ነገር ልነግራችሁ ፈልጌ ነው። ያው ኮሮና ከተከሰተ ጀምሮ በጣም ተላላፊ እንደሆነ፣ ምልክቶቹ ምን እንደሆኑ፣ ሰው ራሱ እንዴት መጠበቅ እንዳለበት ተነግሯል። ወይም ሶሻል ዲስታንሲንግ፣ መራራቅን፣ መታጠብን፣ አፍና አፍንጫን መሸፈንን ወይም ራስን አይዞሌት አድርጎ ሰው የሚበዛበት ቦታ ለመሄድ በብዛት ስለተነገሩ እነሱን እንግዲህ ሰው መያዝ አለበት። ከዛ ውጪ ግን አሁን ዛሬን ላተኩርበት የፈለግኩት ነገር አንድ ነገር እየተረሳ ይመስለኛል። ሰው ላይ በጣም ውዥንብር፣ ጭንቀት የሚፈጥሩ ነገሮች አሉ። በየቀኑ ቁጥር ነው የሚነገረው፣ እንደ ይሄን ያህል ሰው ሞተ፣ ይሄን ያህል ሰው ተያዘ፣ ዳታ አፕዴት እየተደረገ የሰው ውስጥ ሽብር ወይም የሰው ውስጥ ፍርሃት የሚፈጥሩ ነገሮች አሉ። እርግጥ ነው ሰው መጠንቀቅ አለበት፣ ምንም ጥያቄ የለውም፣ የቻለውን ያህል መጠንቀቅ አለበት። ግን ኮሮና በሽታ ነው፣ በቃ ይሄ መረሳት የለበትም። እንደ ማንኛውም በሽታ ከዚህ በፊትም የሰው ልጆችን እንዳጠቁ የሰው ልጆችን ብዙ ሰው እንደገደሉ በሽታዎች አንዱ ነው እና የዓለም መጨረሻ አድርጎ በቃ በጣም ተስፋ ማጣት፣ ያው አንዳንድ ነገሮች ያስደነግጣሉ። ያው ትምህርት ሲዘጋ፣ ስራ ሲዘጋ፣ ያልተለመደ ነገር ሲኖር ህዝብ ላይ ጭንቀት መፍጠሩ አይቀርም። ግን የሰው ልጅ እንደ ሰው ያው ከፈጣሪ ፍቃድ በፈጣሪ እርዳታ ያልፋል፣ ብዙ አይነት ፈተናዎችን አልፏል። ለምሳሌ ብላክ ዴዝ ወይም ይሄ ጥቁር ሞት የሚባለው በአውሮፓ ውስጥ እስከ 10 ሚሊዮን ሰው የገደለ ወረርሽኝ ተከስቷል፣ ከአመታት በፊት ማለት ነው። እና ይሄ ነገር ልክ እንደዚህ ከዚህ በፊት እንደነበሩ እንደ ስፓኒሽ ፍሉ ኢትዮጵያ ላይም እንደሚታወቀው የህዳር ሲታጠን እንደሚባለው ብዙ ሰው የገደለ ወረርሽኝ ነበር። ይሄን አልፏል የሰው ልጅ በታሪኩ። እና በቃ በጣም መደናገጥ ኦቨር እንትን እስከ ማለት ያው ውጭ ሀገር እንደሚታየው ራስን እስከ ማጥፋት ሊያደርስ ይችላል። ከዛ ይልቅ ደግሞ አሁን እንደዚህ አይነት መጨነቅ፣ እንደዚህ አይነት ድብርት ወይም ፍርሃት ደግሞ ሌላው ነገር ችግሩ ምንድን ነው? የሰውነት በሽታ የመከላከል አቅምን ይቀንሳል በራሱ ማለት ነው። እና ኢሚኒቲሽን ከሚቀንሱ ነገሮች አንዱ ይሄን አይነት ጭንቀት ነው፣ ስትረስ ነው። በጣም ቁጭ ብሎ ሰው የሚጨነቅ ከሆነ፣ በጣም የሚያስብ ከሆነ፣ በጣም የሚያዝን ከሆነ ኢሚኒቲ ወይም መከላከል አቅሙ ይቀንሳል። ስለዚህ ዛሬ ይሄን ላይ አተኩሬ ነው ላወራችሁ የፈለግኩት። በተለይ ኮሮና በተፈጥሮ ቫይራል ኒሞኒያ የሚባለው አይነት በሽታ ነው። ቫይራል ኒሞኒያ ማለት በቫይረስ የሚመጣ የሳምባ ምች እንደማለት ነው። ከዚህ የበሽታ ምንድን ነው የሚያደርገው? እንደገባ ጉሮሮ ላይ ነው ካምፕ የሚያደርገው። እዛ ቁጭ ብሎ ጊዜ ራሱን ካጠናቀረ ራሱን ካራባ በኋላ ሄዶ ሳምባ ላይ ነው የሚያጠቃው ማለት ነው። ስለዚህ እስካሁንም ባየነው እንደ አስም እንደ ሳምባ ላይ ይሄ ረጅም ጊዜ የሚያጨሱ የነበሩ ሰዎች፣ እድሜያቸው የገፋ ሰዎች ወይም የሳምባ አቅማቸው የቀነሰ ሰዎች፣ ስኳር ያለባቸው፣ ኤችአይቪ ያለባቸው፣ የሰውነት የመከላከል አቅማቸው የቀነሰ ሰዎች በጣም ይጠቃሉ። ቶሎ ሲሞቱም እያየን ነው። እና ያ የሚሆነው ይሄ የኮሮና ቫይረስ በባህሪ ሄዶ ሳምባን የማጥቃት እና የሳምባን የአየር የመያዝ አቅም ወይም ቫይታል ካፓሲቲ የምንለውን የመቀነስ ባህሪ አለው። እና የሰው ልጅ ለመኖር አንደኛው የሚያስፈልገው ነገር ኦክሲጅን ነው። እነዚህ ኦክሲጅንሽ ለእያንዳንዱ የሰውነት ክፍልሽ በተለይም ለአእምሮሽ ካልደረሰ መኖር አይቻልም። ያለ ውሃ፣ ያለ ምግብ ብዙ ቀን ብዙ ሳምንት የሚቆዩ ሰዎች አሉ። ያለ ኦክሲጅን ግን ከተወሰኑ ደቂቃዎች በኋላ ኮላፕስ ነው የሚያደርገው። እና አንዳንድ ምልክቶችም በቪዲዮ ካዩ ሰዎች ዝም ብሎ የቆሙ ሰዎች ሲወድቁ ታይተዋል ቻይና ውስጥ። ለምንድን ነው? ሳምባው ለአእምሮ ኦክሲጅን ማድረስ ስላልቻለ ነው። ስለዚህ ሳይንቲስቶች እስካሁን ካለው ምርምር በጣም የመከሩት ነገር ኮሮናው ቫይረሱ ገና ጉሮሮ ላይ ካምፕ አድርጎ ወደ ሳምባ ሳይወርድ በፊት መምታት ነው። ኢሚኒቲሽ ኮሮናን የሚዋጋው በአራት ሴሎች ናቸው። በመሰረታዊነት የሞኖሳይት እና ሞኖሳይት ወይም ሲያድግ ማክሮፌጅ የምንለዋል። የመጀመሪያው እንዴት ነው? አንድ ሀገር በጠላት ስትጠቃ የምድር ኃይል አለ፣ የባህር ኃይል አለ፣ የአየር ኃይል አለ አይደለ? እሱ ነው ሄዶ የሚዋጋው። ስለዚህ ሰውነትሽን ወይም የሰው ልጅ አካል እንደ ሀገር ብታስቢው የራሱ የመከላከያ ኃይል አለው። ኢሚኒቲ የምንለው ያንን ነው። እና ጉሮሮች ላይ እንደሰፈረ ኮሮናው ሄደው ሪስፖንድ የሚያደርጉ የአየር ኃይል ብለሽ የምታስቢያቸው እንደ ማክሮፌጅ አሉ። እና እነሱ ምንድን ነው የሚፈልጉት የሚለውን ማወቅ በጣም ጠቃሚ ነው። ትላልቅ ሳይንቲስቶች የመከሩትም ያንን ነው። መጀመሪያ መምታት ነው፣ ሳይራባ ሳይበዛ ጉሮሮ ላይ ያለች ትንሽ የመዋጥ ችግር
የሆነ እዚች ጋር የማከክ ህመም ምራቅ ስትውጪ የማን ነገር ሲኖር ቶሎ መጠንቀቅ ያስፈልጋል ማለት ነው። ስለዚህ እነዚህ ነገሮች አንደኛ የሚፈልጉት ምንድን ነው ብትይ ቫይታሚን ነው። ቫይታሚን የመከላከል በሽታ የመከላከል አቅምን ይጨምራል። ፍራፍሬዎች በሽታን የመከላከል አቅምን ይጨምራል ሲባል መጽሐፍ ላይ ትዝ ይለናል። ያ እውነት ነው። እና መልቲቪታሚን የሚባሉ ታብሌቶች አሉ። በተለይ ቫይታሚን ሲ እና ዲ ያስፈልጋሉ፣ ቫይታሚን ኤን ጨምሮ። ስለዚህ አንድ ቫይታሚን ሲ ብቻ ሄዶ ሳይሆን መግዛት ያለበት ሰው መልቲቪታሚን አቅም ካለው ማለት ነው። ለምን ያህል ጊዜ ነው የሚወሰደው? አሁን ኮሮና እንደ ፓንደሚክ ሆኗል። ፓንደሚክ ማለት ዓለም ላይ በሙሉ አለ ተብሎ ነው የሚታሰበው። ስለዚህ በማንኛውም ሰዓት ሰው ኤክስፖዝድ ሊሆን ይችላል ማለት ሊይዘው ይችላል በማንኛውም ሰዓት። ስለዚህ ልክ ካሁን ከሰማበት ሰዓት ጀምሮ ሄዶ ገዝቶ እየዋጠ አትሊስት ምን መሰለሽ፣ አሁን ቫይታሚን መድኃኒት አይደለም፣ ብዙ ሳይድ ኢፌክት የለውም ወይም ተጓዳኝ ይዞ የሚያመጣው ችግር የለም። ምንድን ነው ፍራፍሬ ላይ አትክልት ላይ ምናምን የምታገኙው ነገር ፓክድ ሆኖ ቶሎ ለማደራጀት ሲባል የሰውነት አቅምሽን መዋጥ ነው የሚባለው እንጂ እንደ ኃይለኛ መድኃኒት እንደ መጥፎ ነገር አይታይም። ስለዚህ ሰው ያን ቫይታሚን በቀን ሁለቴ እስከ ቻለው ድረስ እየገዛ መዋጥ ይችላል፣ ይሄ ነገር እስኪጠራ ድረስ ማለት ነው። ገብቶሻል? ስለዚህ መጀመሪያ የሚያስፈልገው ቫይታሚን። እነዚህ ነገሮች አሁን ቫይታሚን መግዛት ማይችል ሰው ደግሞ ይኖራል። ያው ሰው እንዳቀሙ ነው። ግን እስከ በርካሽን ብር ነበረ። አሁን ላይ ሰው ፋርማሲ ሊያስወስደው ሊሆን ይችላል አይችልም አላውቅም። ግን በትንሽ ዋጋ በአይነት አለ መልቲ ቪታሚኖች ኢትዮጵያ የሚመረቱም አሉ በተመጣጣኝ ዋጋ ያለ። ስለዚህ እነሱን ገዝቶ በተለይ ለአባቶች፣ ለእናቶች እንደዚህ ሌላም ችግር ያለባቸው ሰዎች መውሰድ መጀመር አለባቸው። ይሄ ምንም ሳይንስም ክርክርም የሚያስፈልገው ነገር አይደለም። በቃ የሰው ልጅ በሽታ ሊይዘው ሲል ራሱን ማዘጋጀት አለበት ከመጠበቅ አንስቶ ማለት ነው። ስለዚህ የመጀመሪያው እንግዲህ የሚመከረው ቫይታሚን፣ አቅሙ የሌለው ደግሞ ፍራፍሬዎችን፣ አትክልቶችን በተለይ እነ ሎሚ እነ ብርቱካን፣ አሁን ደግሞ በእኛ በኋላ እመጣበታለሁ በሰፊው እነ ፌጦ፣ እነ ጤና አዳም፣ እነ ዝንጅብል የኢትዮጵያ ምግብ ተመራማሪዎች እነዚህን ቫይታሚኖች በብዛት እንደያዙ ይናገራሉ። ስለዚህ እነዚህን ነገሮች በቀን በትንሽ ሳያበዛ መጠቀም ሰውነትን ማዘጋጀት ይጠቅማል። ሁለተኛ እነዚህ መልቲ ቪታሚኖች ጎን ለጎን የሚፈልጓቸው ሚኔራሎች አሉ። ቫይታሚኑ ብቻ መዋጥ ላይጠቅም ይችላል። ቫይታሚኑ ወደ ደማችን እንዲገባና ትክክለኛውን ስራ ልክ እነዚህ ማክሮፌጆች ጋር ደርሶ እንዲጠቅማቸው እንዲያስታጥቃቸው የሚያግዙት እንትኖች አሉ፣ ሚኔራሎች አሉ። አንደኛው ዚንክ ነው። ዚንክ ብዙ ጊዜ የሚባለው ሲሰማ ለተቅማጥ ላለበት ህፃን ልጅ ነው ከኦአርኤስ ጋር የሚሰጠው እና ይሸጣል አለ። በቀን አንዳንድ ታብ ይመከራል። ሌላው ማግኒዚየም ነው። እነዚህ አንዳንዴ ምን ይደረጋል መሰለች፣ መልቲ ቪታሚኑን ስገዢው ራሱ እነዚህ ሚኔራሎች አብረው ይቀመማሉ እና ማንበብ ነው ምን ምን እንደያዘ መልቲ ቪታሚኑ፣ ምን አይነት ቫይታሚኖች አሉት፣ ምን አይነት ሚኔራሎች አሉ እና አንዳንዴ ለብቻው ልታገኝ ይችላለች፣ አንዳንዴ ደግሞ አብሮ ተቀምሞ ልገጅ ትችያለሽ ማለት ነው። ስለዚህ እነዚህ ሶስት ነገሮች ቶፕ ፕሪዮሪቲ ናቸው፣ ወይም ቶፕ ግዴታ መደረግ ያለባቸው ሁሉም ሰው መዘጋጀት ስላለበት ማለት ነው። እንግዲህ ሌላ ብዙ ጊዜ የተነገረው ቀልድም ሰው ማለት ቀለል አድርጎ የሚያየው ግን ሙቅ ነገሮች መጠጣት፣ በእኛ ከልጅነትም አባቶቻችንም ይነግሩናል። ሰው ልጅ ጉንፋን ሲይዘው ሲያስል ምንድን ነው የሚደረግ? ትኩስ ነገር ዝንጅብል ነው የሚፈላለት አይደል? ወይ ነጭ ሽንኩርት ተጨምሮበት የሆነ ነገር ትኩስ ነገር እንትን ይላል፣ ወይ ጤና አዳም ሻይ ላይ ተደርጎ ይሰጣል። ያ በጣም ጠቃሚ ነው በሳይንሱ ማለት ነው። ባይገርምሽ አሁን ከኮሮና በፊት የነበሩ ማንኛውም ቫይራል እንደዚህ አይነት ኢንፌክሽኖች ሲኖሩ ብቸኛው ሕክምና ትኩስ ነገር ነው። ትኩስ ነገር ሲባል ግን ቻይ ብቻ አንዴ ጠዋት ጠጥቶ ተነስቶ ትኩስ ነገር ጠጣው ማለት አይደል። በተቻለ መጠን ቀዝቃዛ ነገር መጠጣት አይመከርም በዚህ ጊዜ። በተቻለ መጠን አሁን አንደኛ የፍሪጅ ነገር በሙሉ መቅረት አለበት። የፍሪጅ የወጣ ነገር ሰው ለተወሰነ ጊዜ ማቆም አለ። ለተወሰነ ጊዜ ጤና በላይ የሚበልጥ ነገር የለም። ሰው ላይወድ ይችላል፣ ግን የቻለ ለብ አድርጎ ቢጠጣ ነው የሚመከረው። ውሃ እስከ ተወሰነ ጊዜ ማለት ነው። በራሱ ውሃን ለብ አድርጎ መጠጣት ብዙ የጤና ጥቅሞች አሉ፣ በጣም ብዙ። ውሃን ለብ አድርጎ መጠጣት በራሱ ስለዚህ እስከ ተወሰነ ጊዜ ቀዝቃዛ ነገሮች፣ አይስክሬም፣ እነዚህ ከፍሪጅ የሚወጡ ወዲያው ወጥቶች ጥልጥ የማድረግ ነገር መቅረት አለበት። ይሄ አደራ ነው። ስለዚህ
እሱ ማረግ አለበት ከዛው እጪ ደሞ አይዞሌሽን ይባላል አይደለ ሰምታው ሊሆን ይችላል ራስን የማግለል ወይም ራስን ወሸባ የሚባለው ገኛ ነገሮች እስኪ አሁን የሆነ ሳል ያለበት ትኩሳት ያለበት የሆነ ራስን እየጠረጠረ ሰው ግን በጣም ያልባሰበት ሰው ራሱን አግልሎ መቀመጥ አለበት እና ይሄ ሲባል ምንድነው አንደኛ ኢሚኒታችን ወይም ራስ ይሄ በሽታን የመከላከል አቅማችን ራስ ይፈልጋል ሰውነት ገብቶሻል ከሰውነት አካል እንቅስቃሴ ከጉልበት ስራ ከአምሮ ስራ አረፍ ስትይ ነው የሱ በሽታ የመከላከል አቅም ላይ አተኩሮ ሰውነትሽ እንዴት ነው አሁን አንድ ሀገር በጦርነት ስትወጋ ሌላ ቢዝነሶች እኮ ደከም ብለው ሰው ሀብቱ ሰው ምን ወደ ጦርነት ሜዳ ነው አይደል የሚባለው ሁሉ ነገር ወደ እንዳለ ወደዛ ይሄዳል ስለዚህ ሰውነታችንም ልክ በሽታ ሲጠቃ ራስ ይፈልጋል ከተለያየ ከሩጫችን ከቀን ለቀን ይሄ ወጣ ወረዳችን አረፍ ብለን ጦርነታችንን ማስተናገድ አለብን ገብቶሻል ስለዚህ ስራም የተጠጋው ምንም ያለው አንድ ለዚህ ሊጠቅም ይችላል ሰው ብዙ ነገር እንደውም አንዳንዴ እኮ ጊዜ አጥቻለሁ የሚሉ ሰዎች ብዙ ነበሩ አይደል ይሄንን አጋጣሚ እንደ ጥሩ አጋጣሚ ወስዶ መጽሐፍ ለማንበብ ሊሆን ይችላል የራስ ነገር ለመጻፍ ሊሆን ይችላል ለመጠለይ ሊሆን ይችላል የራስ ጊዜ ማሳለፍ ገብቶሻል ስለዚህ አይዞሌት አድርጎ ራስን ትንሽ ጊዜ ትንሽ ምልክት እንኳን ቢያሳለፈው ለቤተሰብ ለምናምን ኬር በማድረግ ረፍት ማለት ረፍት በራስ በጣም ጠቃሚ ጭንቀት ግን ማስወገድ ጭንቀት እንዳልኩሽ በራሱ ኢሚኒቲን ይቀንሳል ስለዚህ ረፍት ማድረግ ግን ረፍት ሲደረግ ደግሞ መረሳት የሌለበት ነገር አለ ኢቨን ውጭ ላይ እንኳን ኬር እያተደረገ ያለ ነገር ማለት ነው ፀሐይ ብርሃን እነዚህ ቫይታሚኖች በተለይ ቫይታሚን ዲ ፀሐይ ብርሃን ይፈልጋል በቃ የተወሰነ ሰዓት 10 ደቂቃ ቢሆን ፀሐይ ማግኘት አለበት ስለዚህ ፀሐይ ማግኘት አለበት ሌላውን ጊዜ ቤት ውስጥ ራሱን ተለል አድርጎ ማሳለፍ ይችላል እና እንዲህ ካረግን እንደ ፈጣሪ ፍቃድ ብዙ ችግር ሳያስከስት ብዙ ሰው ሳይገልብን ያልፈናል ብዬ አምናለሁ እንግዲህ ዋናው ነገር እንግዲህ ጸሎቱ ነው ከላይ ነው መፍትሄ ያለው ግን ከላይ ሲባል ደግሞ እግዚአብሔር ማስተዋል ጥበብ ሰጥቶናል ያን ነገር መጠቀም አለብን እነዚህ ምክሮች እንግዲህ ወደ ተግባር እንደሚቀየር ሁሉም ሰው አምናለሁ በጣም አመሰግናለሁ እሺ እኔም አመሰግናለሁ መልካም ጊዜ አሜን አሜን ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል ሰብስክራይብ ኮሜንት ሼር በማድረግ ቤተሰብ ሁኑ እናመሰግናለን